science. ሳይንስ ላይ ጋሊሊዮ ድሮፕ ዘ ኦሬንጅ ነው ያለው እንግዲህ ከዛ ጋር የተያዘ ነገር ዛሬ ስለ ግራቪቲ እናወራለን ከዛ በፊት ግን ለሄልዝ ወይም ለጤናችሁ ቲፕ እንዲጠቅማችሁ ወይም እንዲረዳችሁ በማለት አህመድ ለሙያው ቅርብ ስለሆነ ለጤና ሳይንስ ማለት ነው እስኪ የሚከተሉትን አጠር ያሉ ማስታወቂያዎች ለማስተላለፍ ይወዳል ጎ ሄድ አህመድ እሺ ቴንክ ዩ አቢ እንዲሁ ለማሳሰብ ያለው በፍሉ ሲዝን መጥቷል አሁን ከኦክቶበር 20 ወይም ከነገ ጀምሮ ፍሉ ሾት ይሰጣል እና በዚሁ አጋጣሚ ለኤድመንተን የኢትዮጵያን ማህበረሰብ ማሳሰብ እንፈልገው በአቅራቢያችን በሚገኝ ክሊኒክም ሊሆን ይችላል ፋርማሲም ወይም ሆስፒታልም በመሄድ ያ ፍሉ ሾት እንድታገኙ እንድትከተቡ ሪከመንድ አደርጋለሁ ይሄንን ጉንፋን ብቻ ሳይሆን ኢንፍሉዌንዛ ታይፕ 1 ኤ ቢ እና አንዳንድ ጊዜም በጣም ኪለር የሆነውን ኤች 1 ኤን1ም በመከላከል ለመከላከል ይረዳልና በዚሁ አጋጣሚ ፍሉ ሾትን እንድትወስዱ አሳስባለሁ ማለት ነው ቴንክ ዩ አቢ እናመሰግናለን አህመድ ስለዚህ አሁን የዛሬውን የሳይንስ ፕሮግራማችንን ኦፊሻሊ ጀመርን ስለ ግራቪቲ ነው የምናወራው ማለት ነው ምናልባት በቴክስት ሜሴጅ ማስተዋቂያ ለላኩላቸው የቅርብ ሰዎች እንዲከታተሉ የዛሬውን ፕሮግራም ማለት ነው እንዲሁም በፌስቡክ ላይ አናውንስ እንዳደረግነው ዛሬ ግራቪቲ ሰማይ ላይ ወይም ስፔስ ላይ የምናያቸው ኮስሞስ የምንላቸው ከዋክብት ፕላኔቶች ጨረቃዎች ፀሐዮች ግዑዛን አካላት በሙሉ ለመኖራቸው ምክንያት የሆነውና እንዲሁም ህይወት ራሱ ፖስብል እንዲሆን ሳይንቲፊካሊ ማለት ነው ከእምነት አመለካከት ሌላ አይነት perspectivos ሊኖሩ ይችላሉ ግን ሳይንቲፊካሊ እነዚህ ሁሉ ነገሮች እንዲቻሉ ያስቻለው ግራቪቲ ነው ለማለት ነው እስቲ ባክግራውንድ ኢንፎርሜሽን ለመስጠት ግራቪቲ ምንድነው እንዴት ተገኘ የሚሉትን ነገሮች ለማየት እንሞክር በጣም አሪፍ ግራቪቲ ጽንሰ ሐሳቡ መጀመሪያ የመጣው በ17ኛው ክፍለ ዘመን በእንግሊሽ ሳይንቲስት ወይም ፊዚሲስት ሰር አይዛክ ኒውተን ነው ሰር አይዛክ ኒውተን ፕሪንሲፒያ ማቴማቲካ በተሰኘው ባሳተመው መጽሐፍ በዛን ዘመን ማለት ነው ግራቪቲን በተመለከተ የሚከተለውን ለማስቀመጥ ይችላል የአፕል ፍሬ ከዛፍ ላይ ወደ መሬት ለመውደቅ እንዲችል የሚያስገድደው ፎርስና ፕላኔቶች በፀሐይ ዙሪያ ለመዞር የሚያስችላቸው ፎርስ ተመሳሳይነት ያለው ግራቪቴሽናል ፎርስ ወይም የስህበት ህግ ይባላል ብሏል ያ ብቻ ሳይሆን ጨረቃ በመሬት ዙሪያ እንድትዞር የሚያስችላትም ይሄው ግራቪቲ የተሰኘው ፎርስ ነው ይላል ኦኬ ግራቪቲን ሰር አይዛክ ኒውተን እንደዚህ ዲስክራይብ ካደረገው እስኪ ግራቪቲ ምን ማለት ነው የሚለውን ጽንሰ ሐሳቡን ለማየት እንሞክር ግራቪቲ ማናቸው ማስ ያላቸው ነገሮች በሙሉ እርስ በርሳቸው ይሳሳባሉ ማለት ማናቸውም ማስ ያላቸው ነገሮች አህመድ አንተን ትስበኛለህ እኔ አንተን ስበሃለሁ ግድግዳውን እኔ ስበኛለሁ እኔ ግድግዳውን ስበዋለሁ ይሄ ሁሉ አይነት ነገሮች ማለት ነው ይሄ ግራቪቲ ይባላል ወይም የስህበት ህግ ይባላል እንዴት ነው የሚሳሳቡት and how strong is that force ሚለውን ጥያቄ ለመጠየቅ ከፈለግን ወይም ለመመለስ ከፈለግን well ሁለት ነገሮች በሚሳሳቡበት ጊዜ የፎርሱ አማውንት ወይም መጠን በሁለቱ በሚሳሳቡት ኦብጀክቶች ማስ ብዜትና እንዲሁም በመካከላቸው ባለው ዲስታንስ ኦፍ ሴፓሬሽን ስኩዌር ዲፔንድ ያደርጋል ስለዚህ the more massive the object is ወይም ኦብጀክቶቹ በጣም ማሲቭ ከሆኑ ክብደታቸው ትልቅ ከሆነ በጣም ይሳሳባሉ በመካከላቸው ያለው ርቀት ትልቅ ከሆነ ወይም ዲስታንስ ኦፍ ሴፓሬሽናቸው እየተለቀ የሚሄድ ከሆነ ፎርስ ኦፍ አትራክሽኑ እየቀነሰ ይሄዳል ስለዚህ አንድን ነገር በደብል ዲስታንሱን ብንቀይረው ፎርሱ በአንድ አራተኛ ይቀንሳል ወይም በ25% ይቀንሳል ማለት ነው ምክንያቱም ይሄ ስኩዌር ሎ የሚባለው አር ስኩዌርድ ስለሆነ ከታች ያለው ማለት ስለዚህ ይሄ የስህበት ህግ ይባላል ስለዚህ አሁን እንዳልኩት ሞር ጀነራላይዝድ የሆነ ኢንትረስቲንግ የሆነ ባክግራውንድ ለመስጠት ፕላኔቶች ፀሐዮች ባክግራውንድ ስካይ ላይ የምናያቸው ግዑዛን አካላት በሙሉ የተፈጠሩት በግራቪቲ ህግ መሰረት ነው እንዴት ነው የተፈጠሩት እስኪ የሚለውን ለመዳሰስ እንሞክር ማናቸውም ስታርስ ወይም ፕላኔቶች የምንላቸው ነገሮች ከቢግ ባንግ በኋላ ይሄ ቢግ ባንግ የሚባለውን ነገር ወደፊት የሌላ ጊዜ ለማየት እንሞክራለን በተመሳሳይ ፕሮግራም
በጣም እጅግ በጣም ብዙ cloud እና dust particles ማለት ነው space ላይ አሉ እጅግ በጣም ብዙ ማለት ነው ስለዚህ እነዛ ነገሮች ቅድም ባልነው በግራቪቲ ህግ መሰረት አንደኛዋ የጋዝ particle ሌላኛዋን የጋዝ particle ሌላኛዋ ሌላኛዋን በሚሳሳቡበት ጊዜ የተሻለ mass ወይም ተለቅ ያለ mass ያለው ትልቅ mass ስለሆነ ያለው እነዛን ሁሉ ነገሮች በአቅራቢያው ያሉትን እየሳበ ማደግ ይጀምራል ስለዚህ ይሄ ትልልቁ ነገሮች እንግዲህ ትንሹ ነገር ትልቅ መሆን ጀመረ እዚህ ጋር መዛጋም በሰበት ህግ መሰረት ትልቅ የሆኑ ነገሮች አሉ እነዚህ ሁሉ ነገሮች ኢንተራክት ያደረጉ እየተሳሳቡ አንድ ላይ የመጡ ስማሽ ያደረጉ ትልቅ የሆነ ጉዝ አካል መፍጠር ጀመሩ ማለት ነው ስለዚህ ይሄ ሁሉ ነገር dust particle እንግዲህ እየተሰባሰበ መሃል አካባቢ ያለው ወይም ዶሚናንት የሆነው ትልቅ ማስ ያለው ነገር ሌሎችን ሲስብ እነዛ ነገሮች በፍጥነት መጥተው ነው የሚላተሙት ከዚህኛው ጋር የሚጋጩትና ዩናይት የሚያደርጉት ስማሽ የሚያደርጉ አንድ ላይ የሚሆኑት ማለት ነው ስለዚህ ይዘውት የመጡት ፍጥነት ማለት እንግዲህ ከዚህኛው ጋር ለመገናኘት ወይም ለመቀላቀል በሆነ ፍጥነት መምጣት አለ ካልመጡ አይገናኙም ዛው ቆሞ ነው የሚቀሩት ስለዚህ conservation of the principle of angular momentum የሚባል አለ momentum ማለት የማስና የስፒድ product ነው angle ያለው speed ከሆነ ደግሞ angular velocity ወይም angular speed የምንለው ነገር ከማስ ጋር በምናባዛበት ጊዜ angular momentum ይሰጠናል በnature ላይ ካሉ ህጎች በጣም interesting ከሆኑ ህጎች መካከል the principle of angular momentum የምንለው ነገር ልክ እንደ conservation of energy እጅግ በጣም ትልቅ ህግ ነው በፊዚክስ ውስጥ ካሉ የትኛውም የዩኒቨርስ ቦታ ላይ የሚከበሩ ወይም ሁልጊዜ ትሩ የሆኑ ህጎች ማለት ነው ስለዚህ ምንድነው ማለት ነው ይሄ ነገር የሚያደርገው አንጉላ ለምሳሌ አይስ ስኬቲንግ ሁላችንም አይተናል አይደል ለምሳሌ ስፒን የምታደርግ ለምሳሌ ዌስት ኤድመንተን ሞል ሄደን ስፒን የምታደርግ አይስ ስኬተር እንዲምትዞር ማለት ነው ጆን ሮቴት ያደረገች የምትዞር አይስ ስኬተር አይተን ከሆነ ሁላችሁ ልብ ብላችሁ ከሆነ ምን እናያለን እጇን ወደ መሃል በመታጠፍበት ጊዜ ፍጥነቷ በጣም ይጨምራል እጇን አውት ስትሬች ስታደርገው ፍጥነቷ ይቀንሳል ለምንድን ነው የሚሆነው የconservation of angular momentum ነው ምን ማለት ነው ትልቅ ርቀት ላይ የነበረው እጇ ቀድም ያንን ሁሉ ለማዞር የተወሰነ ሞመንተም ያስፈልግ ስለነበር አሁን ግን ስታጥፈው ያ ሞመንተም መጥፋት ስለሌለበት መሃል ላይ ያለውን ሰውነቷን ሞር ያሽከረክረዋል ማለት ይሄ conservation of angular momentum ይባላል ስለዚህ ያንን መሃል ላይ ያለውን massive የሆነ object በስበት ህግ መሰረት ሁሉ ነገሮች ስማሽ ያደረጉ ሲመጡ ይዘውት የመጡት ስፒድ ወደ 0 ሊቀየር አይችልም still it has to be conserved ለዛ ነው ሞር ሮቴት ያደረገ የመጡ ሲላተሙ ሞር ሮቴት ያደረገ ማሱ እየጨመረ ሞር ሮቴት ያደረገ ይሄዳል ይሄ principle of conservation of angular momentum ምንድነው ስለዚህ ዛሬ ፀሐይን የሚዞሩት ፕላኔቶች በሙሉ ወይም ሌላ alien solar system consider በሚናደርግበት ጊዜ እነዚህ የሚዞሩት ነገሮች በሙሉ ያመጡት ድሮ ከነዛ dust particles እና rocks የመጣ momentum ነው ያ momentum conserved ስለሆነ ስለማይጠፋ ይሄ ሁሉ ነገር ፕላኔቶች በፀሐይ ዙሪያ የሚዞሩት ማለት ነው ስለዚህ ለፕላኔቶች መፈጠር መሃል ላይም ለፀሐይ መፈጠር ያደረገው ግራቪቲ ነው ስለዚህ ሌሎቹ ፕላኔቶች እንደ ፀሐይ ሞር ማሲቭ መሆን ያቃታቸው ወይም ትልቅ ማስ አኳየር ማድረግ ስላልቻሉ ፌል ያደረጉ ስታሮች ናቸው ማለት ነው ፕላኔቶች እንደ ፀሐይ ትልቅ ማስ አግኝተው ቢሆን ኖሮ ላይት ኢሚት የሚያደርጉ stars መሆን ይችሉ ነበር ወይም ፀሐዮች መሆን ይችሉ ነበር in that case ህይወት መኖር አይችልም ነበር ማለት ነው ስለዚህ background information ይሄን ይመስላል አሁን ያ ኦኬ ጥሩ እዚ ላይ ትንሽ ለመጠየቅ ማለት በጣም preliminary የሆነ ጥያቄ ነው እሺ ችግር የለም አሁን ቀድም ስታብራራ gravity እያንዳንዱ ማስ ያለው ነገር እርስ በርሱ መሳሳብ በመሳሳብ ላይ ነው ብላል ለምሳሌ ፀሐይ መሬትን ስባታለች መሬትን በመጠኑም ቢሆን ፀሐይን ስባታለች ሌሎችንም እንደዛው ማለት ነው እንደዛ ከሆነ ለምን ነው እንደዛ ሁሉንም ተሳስበው ትልቅ ኦብጀክት ማይሆንበት ምክንያት ምንድነው ታዲያ ኦኬ ለምሳሌ ጥያቄህን እንደገና ፓራፍሬዝ ለማድረግ ብዙ ሰዎች የሚጠይቁት ጥያቄ ነው መሬት ለምሳሌ በፀሐይ ተሳባለች ስለዚህ በፀሐይ የምትሳብ ከሆነ ፀሐይ መሬትን የምትስብ ከሆነ ለምን እንደው መሬትና ፀሐይ ተላተመው አንድ ትልቅ ቦዲ የማይፈጥሩት ነው ጥያቄው በጣም ጥሩ መሬት ብቻ ሳይሆን ሌሎችም ነገሮች ያ ስለዚህ ከዚህኛው እንጀምር ማለት በጣም ኢንትረስቲንግ የሚሆነው ጥያቄ ይሄኛው ነው ወደዛኛው መመለስ እንችላለን ማንኛውም ነገር ለምሳሌ እዚህ ጋር ስኪቨርቱ ይጃለው
drop sadergo, wem selego minional, memorate so that Mikna Tasabo would attach you to Calabalatano. Maninum negarindezihonal. Negergen, Aunialcon, Yake, Levet a yak, Imagin Murioso, Sir Isaac Newton, the bear. Not taught experiments, Sarah, Bahasab, experiment, Gintikilihone, Zare, rocket touching and spacecraft touching, with a space lamantek, minitekam, but technique, Malatano. Yadarego experiment, Mindano, Lemusari, Cannon, wem medf, wem tank, Ina Tanagar Binori. And the sideways, swim with the vertically, exactly with the lie, 90 degrees, you know, degree slant adrige, lemsale zaf, way worf, manaman, lemon tat, sideways, metacos, bichelmonihona. Ye head head na, lick yellow energy, way makem, way kinetic energy, silk, maritala, you heard cattle. You will let a powerful badder go monihonal. Aunum, you will let a cathedral. የበለጠ አሁንም ፓወርፉል ባደርገው ይሆናል ከቀድሙ ከሁለቱ ትሪያሎች የበለጠ እጅግ በጣም ርቀት ዲስታንስ ይሄዳል ግን there is a limit beyond which it's not going to fall back to the surface of the earth ምንድነው የሚሆነው መሬት እንደ ኳስ ክብ ስለሆነች ማለት ነው ልክ ያንን የተወሰነ የስፒድ ሊሚት ካለፍኩ በኋላ ልክ ሊወድቅ ሲል ማለት ነው ያ ካኖኑ እንደ ቀድሙ መሬት ላይ ሊወድቅ ሲል መሬትን ሊመታ ሲል መሬት ከርቭድ ትሆናለች ስለዚህ መሬትን ይስታታል ማለት አሁንም ሊመታት ሲል መሬት ከርቭድ ትሆናለች ያ ነገር መሬትን ኮንቲኒዩስሊ ኦርቢት ማድረግ ወይ መዞር ይጀምራል ማለት ምክንያቱም መሬት ከርቭ መታደርግበት አማውንትና ካኖኑ መሬትን ለመምታት ሲል የወሰደው ኦርቢት ወይ ፎሎ የሚያደርገው መንገድ በአንድ አይነት አማውንት ከርቭ ስለሚያደርግ ኤቭሪ ታይም ኢት ኢዝ አ ሚስ ማለት ነው ያ ኦብጀክት መሬትን ይስታታል ማለት ስለዚህ ያ እንዲሆን ያደረገው ያ ሳይድ ዌይ ስፒድ ማለት ነው ማለት ይሄ ነገር ስለቀው ወደ መሬት ወደ ታች የሚወድቀው ለምን ነው ቨርቲካል ስፒድ ልክ ወደ መሬት እንዲሄድ የሚያደርገው ማለት ግን ሳይድ ዌይ ወደ ጎን እንዲሄድ የሚያስችለው በጣም በቂ ስፒድ ከሰጠውት ምን ይሆናል it will never hit the surface of the earth ማለት ነው ለዛ ነው ኢንተርናሽናል ስፔስ ስቴሽን ላይ ዛሬ አስትሮኖቶች አሉ ሳተላይቶች ይዞራሉ ሮኬቶች እንደዚህ ያደርጋሉ ስፔስ ክራፍቶች አሉ ስንል in space መሬትን ወይም ሌላ አካል continuously የሚዞሩት ያንን appropriate የሆነ speed እንዲያገኙ ስላስቻልናቸው continuously in free fall ቢሆኑም ነገር ግን የsideways motionአቸው speedአቸው ወደ መሬት እንዳይወድቅ ስለሚያስችለው continuously orbit ያደርጋሉ ወይም ይዞራሉ ማለት በዚህ ምክንያት ነው መሬት በፀሐይ ዙሪያ ስትዞር ወይም ጨረቃ በመሬት ዙሪያ ስትዞር crash እንዳያደርጉና ወደ አንድ ትልቅ object crumble እንዳያ ያደርጉ ስማሽ አድርገው ሌላ ትልቅ አንድ ኦብጀክት እንዳይሰጡን የሚያደርጉት ማለት ነው ኦኬ ያ ሜክ ሰንስ ኦኬ ሌላ ምናልባት ስለዚህ ምን ማለት ነው መሬት በፀሐይ ዙሪያ ኮንቲኒዩስሊ ኢን ፍሪ ፎል ሞሽን ነች ማለት ነው continuously free fall ታደርጋለች ትወድቃለች ዙሪያውን ማለት ነው ነገር ግን መሬት ላይ ልትወድቅ መሬት ልትመታስትል continuously ትስታታለች ማለት ምክንያቱም ባንድ አይነት አማውንት መሬት ኳስ እንደ ኳስ ክብ ስለሆነች መሬት ከርቭ ስታደርግ ያ ነገር የላከው ኦብጀክትም አብሮ ከርቭ ያደርጋል ስለዚህ ምን ማለት ነው እዚህ ጋር ካነል ብተኩስ ተመልሶ መሬትን ዞሮ ዝቅ ካላልኩ የዋላ ጭንቅላቴ ሊመታኝ ይችላል ማለት ነው so I have to dock ዝቅ ካልኩ ማለት ነው ተመልሶ ይላል continuously ዞሮ መጥቶ ማለት ነው ያ ስለዚህ ይሄ ክሪቲካል ስፒድ ይባላል አንድ ኦብጀክት ወደ ስፔስ ለመላክ በምንፈልግበት ጊዜ ማለት ነው ተመልሶ የመሬት ስበት ጎትቶት ወደኛ እንዳይመጣ የሚያስችለው ክሪቲካል ስፒድ ይባላል ያ ስፒድ ሪጋርድለስ ኦፍ its ማስ ማለት ነው ለመሬት ከፕላኔት ፕላኔት ይለያያል ለመሬት 11.2 ኪሎ ሜትር ፐር ሰከንድ ነው ስለዚህ ሳይድዌይስ አንድን ኦብጀክት በ11.2 ኪሎ ሜትር በሰከንድ እንዲሄድ ካደረገው it will never come back to the earth ማለት ሲዞራት ይኖራል ማለት ለዘላለም ሲዞራት ይኖራል ወይ ደሞ ከዛ በላይ ከሆነ አምልጦ ይሄዳል ያ ፓራቦላይክ ወይም ሃይፐርቦላይክ ትራጀክተሪ ይባላል እንደዚህ ግን ኮንቲኒዩስሊ ሰርክል የሚያደርግ ሰርኩለር ወይም ኢሊፕቲካል ይባላል ልክ በዛ ምክንያት ነው ይሄ ለዚህ አፕሮፕሪየት የሆነ ስፒድ ስላላቸው ፕላኔቶች በፀሐይ ዙሪያ ኮንቲኒዩስሊ የሚዞሩት ጨረቃዎች በፕላኔቶች ዙሪያ ኮንቲኒዩስሊ የሚዞሩት okay interesting yeah በነገራችን ላይ በዚህ አጋጣሚ weightlessness የሚባል ነገር አለ ማለት
ዌይት ያለ መኖር ወይም ለምሳሌ ኢንተርናሽናል ስፔስ ስቴሽን ላይ ያሉት አስትሮኖቶች ተፈርተኞች ማለት ነው ለምሳሌ ዌይት ለስነስ ይስማቸዋል ወይም ክብደታቸውን ፊል አያደርጉትም ለምን ልክ እንደ መሬት በፀሐይ ዙሪያ ኮንቲኒዩስሊ ፍሪሊ ፎል እንደምታደርገው እነዚህ ሰዎች በመሬት ዙሪያ ኮንቲኒዩስሊ ፍሪሊ ፎል ያደርጋሉ ማለት ስለዚህ ዌይታቸውን ፊል አያደርጉትም ምን ማለት ነው በሌላ አባባል ለምሳሌ እዚህ ጋር ወይም እዛ ፍሪሊ ፎል የሚያደርግ እዛ ኢንተርናሽናል ስፔስ ስቴሽን ላይ ወይም ስፔስ ላይ ኢንፍሪ ፎል ያለ ሰው ማለት ነው ለምሳሌ እዚህ ጋር ከረሜላ ወይም የሆነ ነገር የሚበላ ለምሳሌ ኩኪስ አፌን ከፍቼ ከላይ ወደ አፌ ድሮፕ ባደርግ ቀጥ ብሎ አፌ ውስጥ ይገባል አይደል አሁን ማለት ለምን የመሬት ስበት ስላለ ነገር ግን ስፔስ ላይ ከሆነን እኔ በመወድቅበት አማውንት ወይም አክሰለሬሽን ዲው ቱ ግራቪቲ ያቺ ኦብጀክትም ስለምትወድቅ አፌ ውስጥ አትገባም እኔና እሷ በኩል እንትን ነው ወደታችን የምንወርደው ማለት አንተ ካልቀረብክ አንተ አትልም ያ ስለዚህ እያየሃት ሁሉ ጊዜ ሁለታችሁ ወደታችን ነው የምትወርዱት እንትን አትለው ማለት በሌላ አባባል ይሄንን ሲምፕል ለማድረግ ለምሳሌ ኢሊቬተር ላይ ሆነን ማለት ነው ኢሊቬተር ላይ ሆነን ወደ ላይ ወደ ከፍተኛ ሌቭል ወይም ፍሎር ስንወጣ ምን ያደርገናል ሰርፈሱ የኢሊቬተሩ ማለት ነው ወደ ላይ ፑሽ ስለሚያደርገን ያ ሞር ዌይት ያለን ይመስላል ክብደታችንን ሞር ፊል እናደርጋለን ወደ ታች ኢሊቬተሩ ሲወርድስ ምን ይሆናል የሆነ የመቅለል ክብደት የሌለው አይነት ነገር ይሰማናል ስለዚህ ዌይትለስ አይደለንም ግን በተወሰነ አማውንት ዌይታችንን ሉዝ ስላደረግነው ግን ያ ነገር ከታች ኢሊቬተሩ ማለት ነው ወይም ሊፍቱ ከታች ሰፖርት የሚያደርገው ስፕሪንግ ሲስተም ባይኖር በቀጥታ እዚህ ጋር እስኪብርቶ ስለቅ ወደ መሬት እንደሚወድቀው በዛ ፍጥነት ቢወድቅ ፈጽሞ ምንም ነገር አይሰማም ዌይትለስነስ ይሰማሃል ማለት ነው በሌላ አባባል ዜሮ ዌይት ነው ያለህ እንደማለት ነው ያ ኢሉዥን ነው ኤግዛክትሊ ዜሮ ዌይት አለህ ማለት አይደለም ምን ማለት ነው ለምሳሌ እዚህ ጋር ክብደቴን ለመመዘን ክብደት የሚለካ በየሻወር ቤታችን ያለ አይነት ነገር ማለት ነው ክብደታችን ወይም ዌይታችን የሚለካ ነገር ልክ ስንቀመጥ ምን ይነግረናል ክብደታችን ወዲያው 67 ኪሎ ግራም ምናምን ብሎ ይሰጠናል ነገር ግን ልክ ስፔስ ላይ ሆነን ወይም ኢሊቬተር ውስጥ ልክ ፍሪሊ ፎል ወደ ታች የሚወድቅ ማለት ነው ከታች ስፕሪንግ ሲስተም ሳይኖረው እዛ ላይ ያለ ሚዛን ላይ ብንቆም ማለት ነው እኔ ወደ ታች የምወርድበት ፍጥነትና ሚዛኑ ወደ ታች የሚወርድበት ፍጥነት አንድ አይነት ስለሆነ ሚዛኑን አልጫነውም በኩል እንት ነው ምን ነው ስለዚህ ዜሮ ዌይት ነው ሪድ የምታደርገው ምንም ክብደት የለ ዛ ነው ዌይት ለስለስ ምን ነው ማለት ነው ያ በነገራችን ላይ ዌይትለስ ከዌይትለስነስ ጋር በተያያዘ ኢንተርናሽናል ስፔስ ስቴሽን ላይ በሚሄዱበት ጊዜ ግራቪቲ ስለሌለ አሁን ያለው አይነት ማለት ነው አስትሮኖቶች ወይም ጠፈርተኞች የአጥንት መድከም የደም ዝውውር ወይም የፕሬሸር የመሳሰሉት ነገሮች መስተጓጎል እንዲህ አይነት ነገሮች ይታያሉ ስለዚህ እዚህ ጋር ሳይንቲፊካሊ ስንናገር ማንኛውም አኒማልና ፕላንት ስፒሲስ ለመሬት ላይ ባለ ግራቪቲ በትክክል እንድንኖር ወይም መኖር እንድንችል ሆነን ነው ኢቮልቭ ያደረግነው ሌላ ቦታ ግራቪቲው የመሬትን ሁለት የሆነ ቦታ ብንሄድ ልባችን ደም ዝውውርን ለማከናወን ወይም ለማካሄድ መምታት አለበት ደም መርጨት አለበት ስለዚህ ወደ ላይ ለምሳሌ ከልብ ወደ ላይ ወደ አንገት ወደ ጭንቅላት ወደ ጆሮ የሚደርሱ ምግብ ደም ኦክስጅን ማለት የመሳሰሉ ነገሮችን እንትን ለማለት አለመደውም ስለዚህ አናፒል ባትልክ ትልቅ ተራራ የመውጣት ፑሽ የማድረግ ያህል ነው የሚሆንበት ለምን ስበቱ እጅግ በጣም ትልቅ ስለሆነ ስለዚህ እንደዛ አይነት ቦታዎች ለህይወት ለመኖር ሰርቫይቭ ለማድረግ አስቸጋሪ ይሆናሉ ስለዚህ እነዚህ አይነት ነገሮችን artificially weightlessness በሆኑ ማሽኖች ውስጥ እንዲለማመዱ በማድረግ ወደ ማርስ ለመሄድ በመናደርገው ጥረት በሚካሄዱ ኤክስፐሪመንቶች ላይ እንዲህ አይነት ነገሮች እንዲለማመዱ ይደረጋል ግን how does it feel weightlessness እኔ እንደዚህ ያጋጠም ምናም ቢኖር weightlessness ምን እንደ feelingu ምን እንደሚመስል ለምሳሌ space satellite የሚታወቀበት ነገር አለ ለምሳሌ ቅድም እንዳልኩ elevatorው ያው በተወሰነ ደረጃ ስለ እንትን ስለሚለን ቅድም እንዳልኩት በተወሰነ ደረጃ ፊል እናደርጋለን ስቲል ከታች ሰፖርት የሚያደርገን ነገር ስፕሪንግ ሲስተሙ ስላለ በኤግዛክትሊ በ9.8 ሜትር ፐር ሰከንድ ስኩዌር አይደለም እንደው ምክንያቱም እንደዛ ቢሆን ልክ በቃ ልክ አውሮፕላን ላይ ስትሄድ አውሮፕላን ላይ ሄደ ልክ ሲወርድ ማለት ሊወርድ ሲል
አንዳንዴ ልባችን የሆነ ነገር ምናምን የምትለው አይነት ነገር ልክ እንደዛ አይነት ስሜት ኮንቲኒየስሊ ሲሆን ማለት ነው ያ ነው ዌትለስነስ ማለት እና አይ የኔ ጥያቄ መሰለ ስፔስ አትሄድ ያ ላብራቶሪ ውስጥ ዌትለስነስ ፊልም ታረግበት አርቲፊሻል ግራቪቲ ሲሙሌተሮች በመፍጠር ማለት ነው ምን ማለት ነው የመሬትን አይነት ስበት ነገር እንዲ ሰርኩላር በሰርክል የሚዞር ነገር ማለት ነው እንደ ህፃናት እንደሚጫወቱበት ነገር እጅግ በጣም ለምሳሌ 42 ሮቴሽንስ ፐር ሚኒት የሚሄድ ነገር በመስራት እነዛን ነገሮች መለማመድ ይቻላል ስለዚህ ግራቪቲን አርቲፊሻሊ መፍጠር ትችላለህ ማለት ስለዚህ እንዲ አይነት ሲስተም ከፈጠርክ ወደ ላይ ወደ ስፔስ ለሚሄዱት ሰዎችም ይሄንን ነገር ከገጠምክላቸው ስፔስ ክራፍት ውስጥ ማለት ነው ልክ መሬት ውስጥ መሬት ላይ እንዳሉ ነው ፊልም የሚያደርጉት ማለት ነው ስለዚህ ያንን ነገር ማድረግ ይቻላል ማለት ነው አንድ ጥያቄ ተሽራሪው ያው ጎሄድ እንደዚህ ዜና ላይ ነው መሰለኝ አየሁ ቢቢሲ እንደዚህ በቅርቡ የሚታይ ፕላኔት አለ እንደዚህ ምናም ብለው ነበር ምናልባት እሱ ላይ ኢንፎርሜሽን ካለ በነገራችን ላይ ፕላኔቶች እጅግ በጣም ብዙ ናቸው እስከዛሬ ከኛ ሶላር ሲስተም ውስጥ ካሉት ፕላኔቶች ውጪ እስከዛሬ ወደ 10000 የሚሆኑ ፕላኔቶችን አዳዲስ ፕላኔቶችን ለማግኘት ይችላል ማለት እጅግ በጣም ህልቆ መሳፍርት ኢን ቢሊየንስ ኤንድ ቢሊየንስ ትሪሊየንስ የሚቆጠሩ ፕላኔቶች መሳፍርት የሚለው ተመችቶኛል ያ ፕላኔቶች አሉ ምክንያቱም ለአንድ ፕላኔት ለኛ ሶሪ ለአንድ ፀሐይ ለኛ ስታር ማለት ነው በዙሪያዋ 8 ፕላኔቶች ካሉና ሌላ 300 ጨረቃዎች ነው እኛ ሶላር ሲስተም ውስጥ ያሉት ማለት ለምሳሌ ለመሬት አንድ ጨረቃ እንዳላት ለሳተርን ወደ 60 ምናምን ለጁፒተር ወደ 80 ምናምን እንዲህ አይነት እጅግ በጣም ብዙ ጨረቃዎች አሉ ስለዚህ ዩኒቨርስ ውስጥ ደግሞ ስንት ጋላክሲ አለ ጋላክሲ ማለት እንግዲህ እንደኛ አይነት ፀሐይ ወደ 400 ቢሊዮን ያለበት ማለት ደግሞ ስንት ጋላክሲ አለ በአንድ ጋላክሲ ውስጥ ወደ 400 ቢሊዮን ስታርስ አሉ አይደል ፀሐይ አይነት ማለት ደግሞ ዩኒቨርስ ውስጥ ስንት ጋላክሲ አለ ስንል ሌላ ወደ 200 ወይም ወደ 400 ቢሊዮን ጋላክሲዎች አሉ ስለዚህ ለእያንዳንዷ ስታር ስንት ፕላኔት አለ ስትል እጅግ በጣም ብዙ ፕላኔቶች ናቸው ያሉት እና እስከዛሬ እኛ ዲስከቨር ማድረግ የቻልነው በቴሌስኮፕ በመሳሰሉ ነገሮች ማለት ነው ወደ 10000 ይሆናሉ ነገር ግን አሁን ናሮ ዳውን ፊልተር ዳውን ማድረግ ምን ፈልገው አር ዊ ኤሎን እኛ ብቻችንነን ወይስ ሌላ ህይወት ያላቸው ፍጥረቶች ሌላ ቦታ አሉ ያ ኮንዲሽን ኮንዱሲቭ ነው ወይ ህይወት እንዲኖር ያስችላል ወይ ህይወት ለመኖር ያስችላል ወይ ኦኬ አሁን በዚህ ሰዓት ህይወት ባይኖርም ድሮ በሆነ ምክንያት ለምሳሌ የሰው ልጅ ሳይንቲፊካሊ ከመምጣቱ በፊት 70% ወይም ከዛ በላይ የሚሆኑት አኒማልና ፕላንት ስፒሲሶች አስቴሮይድ በሚባል ኢምፓክት ከሰማይ በመጣ ድንጋይ ከመሬት ጋር በሚጋጭበት ጊዜ ብዙዎች ጠፍተዋል ስለዚህ ያ ዳይኖሶሮች የጠፉበት ማለት ነው ዘ ግሬት ኤክስቲንክሽን የሚባለው ስለዚህ በተመሳሳይ ሁኔታ ሌላ ቦታ ጠፍተውም ሊሆን ይችላል ኦሬዲ ሲኖሩ ቆይተው ማለት ነው ስለዚህ ግን ኢንቫይሮንመንቱ ህይወት ለመኖር ያስችላል ይፈቅዳል የሚሉትን ነገሮች የመሳሰሉ ነገሮች ነው ለማጥናት አሁን እየተሞከረ ያለው ማለት ነው በዚህ አጋጣሚ ለአድማጮቻችን ማስተላለፍ የምፈልገው አንዳንድ ጊዜ ሲመቸኝ ፌስቡክ የሬዲዮ ግሩፓችን ላይም ፖስት ለማድረግ እየሞከርኩ ነው እዚህ ዩኒቨርሲቲ ኦፍ አልበርታ ኦብዘርቫቶሪ አለ ትልልቅ ቴሌስኮፖች ያሏቸው ማለት ነው ሰማዩን ስፔሱን ወደ ላይ ስካን በማድረግ በመቃኘት ለምሳሌ አንዳንድ ጊዜ ኮንዲሽኖች ፌቨሮብል ሲሆኑ የአየሩ ሁኔታ የመሳሰሉት ነገሮች ማለት ነው ለምሳሌ ሳተርንን ከነ ሪንጓ ዩራነስን ኔፕቱንን የመሳሰሉትን ነገሮች